ስሜ ፈንታውና ልባላለሁ። እና ያስተካከለ ያሉ ችግሮች መኪና ሞቶ እንዲወጣ እንዲወጣ ያለ ማድረግ ተሳፋሪ ሙላላ የማድረግ ባህሪ ይታያል። ይችል ተስተካከል የሚል እንትናለኝ። በሁለተኛ ደረጃ ደግሞ የቴክኒክ ምርመራው እየሰራ ያለ ነው የሚል እንትናለን። ነገር ግን አሁን በምናያቸው የመኪኖች የቴክኒክ ብቃት ፍሬቻ እንኳ የሌላቸው መኪኖች፣ መስታየት የሌላቸው መኪኖች ብዙ ናቸው። መስታየትስ ችግር የለውም፣ ግን ፍሬቻ፣ የእግር ፍሬን፣ የእጅ ፍሬን የሌላቸው መኪኖች ናቸው አሁን አብዛኛውን ጊዜ አደጋ እያደረሱ ነው። እነዚህ ላይስ ቀጣይ የተሻለ ለማስተካከል እንደምታስቧል የሚል ጥያቄ ያለ። ሌላው ያው ችግሮችን ስናነሳ ከተሳፋሪ ችግር አለ፣ ያው ባለማወቃችን። ይሁን እንጂ ምሳሌ እንደኛ ሀገር ስናነሳ ገሌላ መገንጠያ ላይ ወደ ስንባል የምንወርድ ከዚህ ተሻግረን የምንሳፈር ሰዎችን ማለት በሌላውም እንደዚህ እንደሆነ ህብረተሰቡን ልንማርበት የሚል ሀሳብ አለ። ሌላው ላነሳው የምፈልገው የደንብ አስከባሪዎች በተሟላ ሁኔታ አለመኖር የሚል እንትን ቅድም ተነስቷል። ነገር ግን የሰው ኃይሉ መሟላት አለመሟላት ብቻ ሳይሆን ያለው የሰው ኃይል ጥራት ጉዳይ አሳሳቢ ነው። ከመናኸሪያ ላይ ያለ ችግር አንዳንድ መኪኖች ላይ ያው ጭነው እንደጨረሱ እንዲወጡ የማድረግ እሱ ጥሩ ነው። አንዳንዶች ግን ህብረተሰቡን አስተው ትራፊክ ከመስመር ላይ እስከሚከላ ለምሳ እስከሚወጣ ድረስ ውስጥ ያሉ የመናኸሪያ ሰራተኞችም ዝም ብሎ አይቶ እንዳላዩ የሚያውበት ሁኔታ አለ። ይሄ ቢስተካከል የሚል ሀሳብ ነው ያለ። የምሰጠው አስተያየት መንገድ ትራንስፖርት ላይ ነው። መንገድ ትራንስፖርቶች ክላውዶ በሚያደርጉ ጊዜ መኪናውን በደንብ አያዩት። በዛም ላይ ደግሞ አቤቱታ በሚቀርብላቸው ጊዜ የህዝቡን አቤቱታ አይቀበሉትም። ስለዚህ መንገድ ትራንስፖርት ማን ነው የሚቆጣጠረው? ማን ነው የሚቆጣው? ማን ነውስ የሚቀጣው? እስካሁን አልሰማሁም። እኔ መንገድ ትራንስፖርት ላይ እንዲህ አይነት እርምጃ ይወሰዳል ሲባል ሰምቻለሁ፣ አላየሁም። ደግሞ ለምን ትልቁ ሂደት ያለ ግን መንገድ ትራንስፖርት ላይ ማናቸውም የወላለቀ መኪና ነው መንገድ ላይ የሚታየው። ስፒኪዮ ለምሳሌ ስፒኪዮ መብራት፣ ፍሬቻ መብራት፣ የፊት ለፊት መብራት፣ እነዚህ ሁሉ አይስተካከሉም። የእንትን መስታወት ማለት ነው፣ ይቅርታ መብራት ስም መስታወቶችን ማለት ነው፣ አይስተካከሉም እነዚህ። ስለዚህ መንገድ ትራንስፖርት ላይ ብታተኩሩ እኔ በእውነቱ ደስ ይለኛል የሚል ግምት አለኝ። በማህበረሰቡ ላይ ስናየው ችግሩን ሊጋፈጥ የሚችል ወደ አደጋ እንዳንገባ የሚያደርግ ሙግት ሳይሆን የምንሟገት ችግር እንዲፈጠር ነው ስንሟገት ነው። እስኪ የትኛው ሰው ነው ተርፍን የምናለድም የሚል ፎርቶሞ ጋራ ላይ ወጣ የሆኑት የሚወጣ ሰው የለም አለ እኮ። የሚሞግት ማህበረሰብ የለም። ትርፍ ለመጫን የሚሮጥ ማህበረሰብ ነው ያለ። ከዚያ ውጭ ቁጥጥራችን ምንም እዚህ ገና የሚባል ቁጥጥር አለ እየተቆጣጠር ነው ያለ። መናኸሪያ ላይ ለምን የትርፍ ምጫ? መናኸሪያ ላይ ሀያ የሚል ሰው አለ? በአንድ መኪና 24 በምትጭን መኪና 50-60 ሰው ሲጫን የሚቆጣጠር ሰው አለ? መናኸሪያ ውስጥ የመንገድ ትራንስፖርት ባለሙያ አልኖሩ ነው አለ? አይቆጣጠር እንፈራለን። በተለይ ይሄ ግርግሩ ከመጣ ወደዚህ ደፍሮ ነው ትራንስፖርትም ሆነ ትራፊክ መነጋገር ያለብን። ያግዘን ማህበረሰብ ስለሌለ እንፈራለን። ከአንድ ሹፌር ጋር ግርግር ቢገጥም ትራፊኩ የሚያግዘው ሰው የለም። ያንን ሆሆ እያለ የሚያግዘ ያለ። እነዚህ ነው ደፍረን ተነጋግረን መፍትሄ ማስቀመጥ ያለብን። በሀገራችን የተጀመረውን የትራንስፎርሜሽን እቅድ ለማስፈጸም የትራንስፖርት አገልግሎት ወሳኝ ነው። በዓለም አቀፍ ጥናት መሰረት ከትራፊክ አደጋ ጋር ተያይዞ የሚከሰት አደጋ በየቀኑ ከሁለት ሚሊዮን ህዝብ በላይ በትራፊክ አደጋ ምክንያቶች ለአካል ጉዳትና ለህይወት መጥፋት እንደሚዳርግ የተለያዩ ጥናቶችና መረጃ ምንጮች ይጠቁማሉ። ስለዚህ ይህንን ሁለት መልክ ያለው ስንል በአንድ ጎን በሰላም ተተገለገልንበት በሰላም ከተጠቀምንበት ጊዜያችንን ጉልበታችንን የሚቆጥብ በኢኮኖሚያችን እድገት ላይም አንዳች ለውጥ የሚያመጣ መሆኑ እንዳለ ተወስዶ ይህንን በሌላ ጎኑ ደግሞ በአግባቡ ካልተጠቀምንበት ንብረት የሚወድምበት
ቤተሰብ የሚበተንበት ለስደት የሚያጋልጥ ይሆናል ማለት ነው። የመንገድ ትራፊክ አደጋ በአሁኑ ሰዓት በዓለም ላይ አጠቃላይ ገዳይ ከሚባሉ በሽታዎች ውስጥ በአስረኛ ደረጃ ላይ የሚገኝ በሀገራችን ዘጠነኛ ደረጃ ላይ እንደሆነ ተመላክቷል። የአደጋው ተጎጂዎች በአማካይ በሀገሪቱ ወሳኝ የሆኑ ከ18 እስከ 35 እድሜ ያላቸው የተማሩና አምራች ወጣት የሆኑ የህብረተሰብ ክፍሎች መሆናቸው ሲታሰብ ደግሞ እንደ ሀገር እየደረሰ ያለው ማህበራዊና ኢኮኖሚያዊ ቀውስ ቀላል አለመሆኑን መገመት አያዳግትም። በ2012 ወይም በሚቀጥለውን ዓመት ታሳይ በማድረግ በእድገትና ትራንስፎርሜሽን እቅዱ የተመለከተው ከሚደርሰው አደጋ 27% ዝቅ ማድረግ ወይም መቀነስ የሚል ነው። በዚህም መንግስት ለጉዳዩ ከመቼውም ጊዜ በላይ ትኩረት ሰጥቶ በመስራት ላይ የሚገኝ ሲሆን የመንገድ ትራፊክ አደጋው መንግስትና ህዝብ የሚጠብቁትን ያህል እንዳልሆነ የፌዴራል ትራንስፖርት ባለስልጣን ሪፖርት ያመለክታል።